ይሄ ታሪክ በአንድ ትንሽ ከተማ ውስጥ ስለሚኖር አንድ ትንሽዬ ልጅ ነው። ስቲቭ የሚባል አስቸጋሪ ልጅ ነበር። ሰዎችን በመዋሸትና በማታለል ይዝናና ነበር። ስቲቭ ሁሌ ታሪኮችን እየፈጠረ የኡነት የተፈጠረ አድርጎ ለሁሉም ሰው ይናገር ነበር። አይገርምም? አሁን እኮ መንገድ ልጥራቀይ ቺን የምጣውት ትልቅ ድራገን ነው። ደሙ ሶስት አንገት አለው። ቆዳው ራሱ ያበራል። ከዛ ምን ተፈጠረ? አንተን ጎዳው እንዴ? እውነተኛ ነው። ስጠጋው እንደዚህ ብሎ አፈጠጠብኝ። ግን እኔ አልፈራሁትም። እኔም አፈጠጥኩበት። በጣም ጎበዝ፣ ደፋር ነህ። የት ነው ያየኸው? እኔም ማየት እፈልጋለሁ። ጫካ ውስጥ ነው፣ አሮጌው ዛፍ ጋር። ምን አይነት ሞኝ ናቸው! እንዴት ያምሩኛል! ስቲቭ፣ አሁን ነው ማታላልቀን? አዎ፣ ምንም ጭራቅ አልነበረም። ሁሉንም ፈጥረህ ነው። አይ፣ እኔ ምንም ሊያደርገኝ ስለማይችል ፈርቶኝ በሮ ነው። አንተ ጉረኛ፣ መቼም አብረህን አትጫወትም። ወደ ቤትም ሲደርስ ወላጆቹ ተናደው ሲጠብቁ ታየ። እንኳን መጣህ ስቲቭ! እንዴት ባንተ ምክንያት እንዳፈርን ታውቃለህ? እንዴት ብትደፍር ነው ትልልቅ ሰዎችን የምታሞኘው? አለቃ፣ የተጎዳ ሰው ጫካ ውስጥ ወድቋል። የከተማው መሪ ሙሉ ቀን የወደቀውን ሰው ፈለገ፣ ግን ማንንም ሊያገኝ አልቻለም። እኔ ጋር መጥቶም ነገረኝ። ወንድ ልጅ የከተማውን መሪ አጃጃልኩት። በዚህም አላቆመም። ወደ መንደሩ ሄዶ ለሰዎቹ ታሪክ ፈጠረ። አባቴ ለምን ጠንካራ ሰራተኛ እንደሆነ ታውቃላችሁ? አናውቅም። ለምንድን ነው? ምክንያቱም አባቴ ስድስት እጅ ነው ያለው፣ ነገር ግን በደንብ ነው የሚደብቃቸው። ስለዚህ መንደርተኛው ሙሉ ቀን እንደሌላ ፍጡር ከቦይ ሳይ ነው ያለው። ምንም መስራት አልቻልኩ። አሪፍ፣ ሁሉም ሰው ታሪኬን አምኗል። ስቲቭ፣ ይህ ሁሉ ትርፍ ሰዓት ካለህ ከነገ በኋላ በጎቼን ትጠብቃለህ። ታሪክ መፍጠርን ያስቆምሃል። ስቲቭ ተከፍቶ ነበር፣ ግን መስራት ነበረበት። በቀጣዩ ቀንም በጎቹን ወስዶ ሜዳ ላይ አሰማራቸው። ሙሉ ቀን ብቻውን ሲሆን ብቸኝነት ተሰማው። ከዚያም ድንገት ከተማውን ተመለከተ። ሐሳብም መጣለት። የከተማውን ሰዎች እዚህ መሰብሰብ አለብኝ። ሐሳብ አለኝ። ተኩላ ተኩላ መጣብኝ፣ እባካችሁ እርዱኝ። ተኩላ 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 መጣብኝ፣ እርዱኝ። ተኩላ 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 መጣብኝ። የስቲቭ ድምፅ ተዳረሰ። ሁሉም ስራውን አቁሞ ወደ እሱ ሮጠ። ሲደርሱም ተኩላ አልነበረም። ስቲቭ ሳሩ ላይ ከበጎቹ ጋር ተኝቷል። በጣም ያስቃል። ሁሉም ሰው መጣ። ሰላም ሰዎች። ውሸቱን እንደሆነ ሲያዩ መንደርተኞቹ በጣም ተበሳጩ። ስማ ስቲቭ፣ እዚህ ስንመጣ ስራ ማቆማችንን ታውቃለህ? ምን አይነት መጥፎ ልጅ ነው! መቀጥቀጥ ነበር። ስማ ስቲቭ፣ ሁሌ መዋሸትህን ማቆም አለብክ። አለቃ፣ እምላለሁ። ሁለተኛ ሏሽ። ቃል መግባት በጣም ቀላል። ሁሉም ያልኩትን አመኑ። በጣም ደስ ይላል። በቀጣዩ ቀን ተመሳሳይ ነገር ተፈጠረ። ስቲቭ ሲደብረው መጮህ ጀመረ። ሰዎች እርዱኝ፣ ተኩላ መጣብኝ፣ እርዱኝ እባካችሁን። አሁንም ያው ሊያታልለን ነው።
አሁንም ሰዎች ወደ እሱ ሲደርሱ ምንም ተኩላ አልነበረም። ስቲቭ መሬት ላይ ተኝቶ ይስቃል። እንደገና አጀጀልኳቸው። ስቲቭ እኔ አንተን ቦን ቃል ለምፈልግበት ቀን አቆየው ነበር። አንተ ውሸታ ሁለተኛ አላምነ። ሁሉንም ማመኘት ያስነናል። ማን ነህ አንተ? ስቲቭ እኔ አሁንት ጌታ ነኝ። ትላንት የማልከውን ታስታውሳለህ አይደል? አሁን እንደብ ደፍረን ታጥፈዋለህ። የሆነት ጌታ የሆነት ያለከ ይመስለኝ ነበር። አርፈደ ካል ስቲቭ ይሄን የሆነት ሀብል አረግብሃለሁ። ካሁን በኋላ አሁንት መናገር አችልም። የሆነት ተቆጭተው አሁንት እስኪያምርክ ድረስ ውሸት ብቻ ነው የምትናገረው። ወዲያውም የሚያበራ ሀብል የስቲቫን ገት ላይ ወጣ። ያ የኡነት ሀብል ነበር። ስቲቭ በጣም ፈርቶ ነበር፣ ግን ሊያወልቀው አልቻለም። ከዛ በኋላ ሁሉም የሚያወራው ነገር ውሸት ሆነ። ኡነት መናገር እንኳን ቢፈልግ ስሙ ትናንት በግ ስጋ ሲበላና ተኩላ ደግሞ ሳር ሲበላ ያየው። ውሸቴን ነበረ። ይሄን ሁሉ ጊዜ ስዋሽ ነበረ። የሆነስ ጌታው ምንም አላረገኝም። ስቲቭ ሳር ውስጥ ተኩላ እንዳለ አላስተዋለም ነበር። በጎቹንና እሱን ለረጅም ጊዜ ሲከታተላቸው ነበር። ይሄ ልጅ ከተማውን ሁሉ ምነጽ አጥቷል። አሁን እድሌ የሱን በጎች መብላት ነው። ተኩላው ዘሎ በጎቹ ጋር ቆመ። ስቲቭ በጣም ፈርቶ ነበር። ተኩላ በፈጣሪ ውሸቴ እውነት ሆኖ መጣ። መንደርተኞቹ እንዲረዱኝ እርዳታ መጠየቅ አለብኝ። ሰዎች እርዱኝ እባካችሁ። ግን የሱ እርዳታ መጠየቅ ውሸት ሆኖ ነበር። ምንም ተኩላ የለም እዚህ። አሁንም ዋሽን። ተኩላ ከሌለ እንደዚህ መጮህ ምን ያስፈልጋል? መጮህ ምንም አያረግልህም እረኛው፣ ምክንያቱም ብዙ ጊዜ ዋሽተሃል። አሁን ማንም አያምንክም። ማንም ሳይረብሸኝ በጎቹን ማጣጣም እችላለሁ። ቃላቶች እንዳለ ውሸት ሆነዋል። በፈጣሪ ምን ማድረግ እችላለሁ? አሁን በጎቹ አደጋ ላይ ናቸው። እንዴት ያለ ጣፋጭ ምግብ ነው! የሁሉ በውሸት የተነሳ ነው። ካሁን በኋላ ግን ማስተካከል አልችልም። አሁን በጎችን ለማዳን ምን ማድረግ እችላለሁ? አዎ ሀሳብ መጣልኝ። የኔ ውድ ተኩላ ድምጽክ እንዴት እንደሚያምር ታውቃለህ? ሰው ነግሮክ አያውቅም? ምን? የኔ ድምጽ? አዎ ድምጽክ እኮ ውብ ነው። ጠንካራና ኃይለኛ ነው። መቼም ስትዘፍን በጣም ጎበዝ መሆን አለብክ። አንተም ተረድተኸኛል ማለት ነው። አስተዋይ ነክ። ቤተሰቦቼም እንደዚህ ይሉኛል። አንተ ስትዘፍን ማየት ለኔና ለበጎቼ ክብር ነው። አድናቂህ ነው የምንሆነው። መቼም እምቢ አላላችሁም። ነገር ግን ተኩላ መስፈን አይችልም መጮህ እንጂ። አይፍ ነው ጮክ በል እባክህ። ስቲቭ ሲያጨበጭብለትም የበለጠ የጮኸ ቀጠለ። ድምፁ ስቲቭ ካለበት ማሳ ነው የሚወጣው። ወደዛ እንሂድ ሰዎች። መንደርተኞቹ ሲደርሱም የሚገርም ነገር አዩ። ተኩላው በደስታ እየጮኸ፣ ስቲቭ ደግሞ እያበረታታው ሲያጨበጭብለት ነበር። አንተ መጥፎ ተኩላ ጥፋ ከዚህ! ወይኔ ሳላውቀው በዚህ ልጅ ተታለልኩኝ። ሰዎቹን እንዲጠራ ረዳሁት። አንተ ውሸታም! መንደርተኞቹ በድንጋይ ወግረው አባረሩት። ተኩላውም ፈርቶ ፈረጠጠ። በየጊዜው ስላስቸገርኳችሁ ይቅርታ። ለስራዱኝ እዚህ ስለመጣችሁ አመሰግናለሁ። እነዚህ የሱ የእውነተኛ ቃላቶች ነበሩ። ውሸት ብቻ መናገር ስለሚችል ተገርሞ ነበር። በጣም ጥሩ ስቲቭ፣ የእውነት ስለተጸጸትክና እውነት መናገር አስፈላጊነቱን ስላወቅክ
ይሄን ሀብል አውልቅልሃለሁ። ካሁን በኋላ ራስክን አሻሽል፣ እንደገና እንድመለስ አታርገኝ። ጌታውም ሀብሉን ፈታለትና ጠፋ። ስቲቭም ተደሰተ፣ ምክንያቱም አሁን እውነት መናገር ይችላል። አይታመንም፣ ውሸታሙ ልጅ አሁን እውነት እየተናገረ ነው። በእውነቱ ጌታና በሀብሉ ምክንያት ነው። አየህ፣ ውሸት ብዙ ጉዳት አለው። ማንም ውሸታም ሰውን አያምንም፣ እውነት ቢናገር እንኳን። ከዛ በኋላ ስቲቭ ራሱን ሊለውጥ ሞከረ። የሰዎቹንም እምነት እንደገና መልሶ አገኘ። ወላጆቹም በመልካም ለውጡ በጣም ተደሰቱ። ለውሸታም ሰዎች እድሉን ከተሰጣቸው መልካምነትና ደግነት ይለውጣቸዋል።